ከቅርብ አመታት ወዲህ በተለያዩ የሀገሪቱ አካባቢዎች በሰው ሰራሽ ቴክኖሎጂ አማካኝነት ዝናብ ማዝነብ እንደተቻለ መነገሩ አነጋጋሪ ጉዳይ ሆኖ እንደነበር አይዘነጋም። አንዳንዶች በኢትዮጵያ ይህ ሊሆን አይችልም ሲሉ፣ ሌሎች ደግሞ ጉዳዩን ከሳይንሳዊ ትግበራው አንጻር በመመልከት ሀሳባቸውን ሲያንጸባርቁ ቆይተዋል። ይሁንና ቴክኖሎጂው ክላውድ ሲዲንግ አሊያም ደመና ማበልጸግ የሚል ስያሜ ያለው ሲሆን፣ ደመና የተፈለገውን ያክል ዝናብ መስጠት እንዲችል የደመናውን አቅም ለማጎልበት የተለያዩ ኬሚካሎችን የመጨመር ሂደት መሆኑን በኢትዮጵያ ሜትሮሎጂ ኢንስቲትዩት ተመራማሪ ለታበቀለ ይናገራሉ። በሳይንሱ ኮንቬክቲቭ ክላውድ ወይ ደግሞ የኩሙለስ ታይፕ ክላውድ ነው። መጀመሪያ አካባቢ ላይ እድገትን እያሳየ በእኛ በአማርኛ ቁልል ደመና የምንለውን አይነት የተወሰነ ቲክነስ አለው። በራሱ ከፍተኛ ዝናብ መዝነብ የሚችለውን ደመና አነከው። አቅም የሚፈልግ ለመዝነብ ጊዜ የሚፈጅበት አይነት ደመናዎችን በመለየት ቁልል ደመናን ነው የምናየው ማለት ነው። ከዛ ስንነሳ ደመና ላይ የሆነ ነገር በመዝራት ወይ ደግሞ በመጨመር የሚደረገውን ደመናው ላይ ያለውን ነገር መቀየር ነው። የደመናውን ሁኔታ የመቀየር ሂደት ነው። ያንን ወደኛ ደመናን ማዘነብ ወይ ደግሞ ማበልጸግ ብለናል። ደመናዎች ላይ በሚንጨምረው ነገር የደመናውን አቅም በማሳደግ የማዘነብን ሂደትን ለማሳየት ነው ማበልጸግ። ለዝናብ መፈጠር በአንድ ደመና ውስጥ በሚሊዮን የሚቆጠሩ የዝናብ ነጠብጣቦች እንደሚገኙ መረጃዎች ያሳያሉ። እነዚህ የዝናብ ነጠብጣቦችን ለመሰብሰብና ዝናብ እንዲፈጥሩ የጨው ዝርያ ያላቸው እንደ ሶዲየም፣ ፖታሺየም፣ ክሎራይድና ናኖን በመጨመር ደመና የማበልጸግ ሂደቱ እንደሚጀመር ተመራማሪው ይናገራሉ። ሂደቱም የዝናብ መፈጠር ጊዜን እንደሚያፋጥንና ብዛቱንም እንደሚጨምር ይገልጻሉ። ደመናዎችን በመለየት ሁሉም ደመና ላይ አይሰራም። ይሄ ነገር የተወሰነ እርጥበት ሊኖረው ይገባል ደመናው። ነገር ግን ያ ደመና በንፋስ ተገፍቶ ሊወሰድ ይችላል። በንፋስ ደግሞ ኃይለኛ ንፋስ መጥቶ ሊበትነው ይችላል። ያ ከመሆኑ በፊት የሚፈለገው ቦታ ላይ እንዲዘንብ ለማድረግ ይሄ ኬሚካል አቅሙን እንዲያሳድግ ያደርገዋል። ሶዲየም ክሎራይድ ፖታሲየም ክሎራይድ ነው። የኖርማል የምግብ አይነት ጨው ነው። ደመና የማበልጸግ ቴክኖሎጂ ከሰባ አመታት በላይ ጥቅም ላይ መዋል የጀመረ ሲሆን ያደጉ ሀገራት በስፋት ተጠቅመውበታል። የዓለም ሜትሮሎጂ ድርጅት ከ50 በላይ የደመና ማበልጸጊያ መንገዶች እንዳሉት መረጃዎች ይጠቁማሉ። በሀገራችን ኢትዮጵያም ከ2013 ዓ.ም ጀምሮ ቴክኖሎጂው ትግበራ ላይ መዋል ጀምሯል። ዝናብ እንዲፈጠር ለማድረግ ሀገሪቱ ሁለት መንገዶችን እየተጠቀመች ትገኛለች ያሉት ተመራማሪው፣ ከሂደቱም በኋላ በአፋጣኝ ዝናብ ማግኘት ይቻላል ብለዋል። የሚሰራው በሁለቱ መንገድ ነው። ባይሎፕራና ከመሬት ላይ ነው። መሬት ላይ ግራውንድ ጄኔሬተር የሚባል አለ። አይሎፕራን ደግሞ ሃይግሮስኮፒክ የሚባል ፍሌሮችን በመጫን ይዘው ይሄዳሉ ማለት ነው። ያንን ደመና በሚገኝበት ቦታ ላይ ያንን ጨው የጨው ንጥረ ነገር በብናኝ እንዲገባ ወደ ደመና ከተደረገ በኋላ ምንድነው የሚያደርገው? ደመና ውስጥ ገብቶ የደመናውን እድገት በማፋጠን በደመና ውስጥ ያሉትን የውሃ ትነቶች እንዲሰበሰቡ ማድረግ ነው የሱስ። ይሄ ግራውንድ ጄኔሬተር ግን በተተከለበት አካባቢ ላይ የተፈጠረውን ደመና አቅም እንዲኖረው የማድረግ ደመና ጋር በንፋስ አማካኝነት ይደርሳል። ይህንን የማዝነብ ቴክኖሎጂ እውን ለማድረግ የተለያዩ የደመና መለያ ዘዴዎች እንዳሉ ተመራማሪው ይናገራሉ። ደመናው የያዘው የእርጥበት መጠን ከመሬት በላይ ያለው ከፍታን በመለየት ቴክኖሎጂው እንደሚተገበርም ገልጸዋል። ደመናዎቹን የምንለይበት መሳሪያ አለን፣ የአየር ሁኔታ መከታተያ ራዳር። ይሄ እስከ 250 ኪሎ ሜትር ራዲየስ ውስጥ ያለውን በእያንዳንዱ ቦታ ላይ ያለውን እንቅስቃሴ ያሳየናል። ስለዚህ የደመናዎቹን አይነታቸውን፣ ሌቭላቸውን ማለት የት አካባቢ ላይ እንዳሉ፣ በስንት ጫማ ከመሬት ከፍታ ላይ እንዳሉ፣ በውስጣቸው ምን አይነት እርጥበት እንዳሉ ያሳየናል። ደመና የማበልጸግ ቴክኖሎጂ ተግባራዊ እንዲሆን የደመና መኖር አስፈላጊ በመሆኑ አንዳንድ ድርቅ በሚከሰትባቸው ቦታዎች ላይ ሂደቱን ለማከናወን ተግዳሮት እንደሚሆን ተናግረዋል። ይሄ ቴክኖሎጂ ለመጠቀም የግዴታ ደመና ያስፈልጋል። ስለዚህ በዝናብ ሲዝን ወይ ደግሞ በዝናብ ወቅት ነው የምንሰራው ማለት ነው። በልግ ወቅት ላይ ነው እስካሁን ትኩረት አድርገን በደንብ እየሰራን ያለ ነው። መጋቢት፣ ሚያዝያ፣ ግንቦት በነኚህ ወራት ላይ ነው። ስለዚህ በዛ ሰዓትም እንግዲህ እስካሁን የተሰሩት ቦረናም ተሰርቷል። በዛ ቦታ ላይ ሲሰሩ ግን ደመናዎች በተገኙበት ተሰርቶባቸዋል። ደመና ከሌለ ቴክኖሎጂን ለመጠቀም አይቻልም። ደመና መፍጠር አይችልም ማለት ነው። ስለዚህ እዛ አካባቢ ላይ የደመና ሽፋኑ ያን ያክል ባለመሆኑ ሁሉም ቦታ ተደራሽ አልነበረም። ነገር ግን ደመናዎች ባሉበት በተገኙበት አካባቢ ላይ ይሄ ነገር ተሰርቶ አዋጭ ነበረ ማለት ነው።
ተመራማሪው በቀጣይ ለቴክኖሎጂው አስፈላጊ የሆኑ ማሽኖችን በሀገር ውስጥ ለማምረት ጥረት እየተደረገ እንደሆነ ገልጸዋል። ቴክኖሎጂውንም ወደ ተለያዩ አካባቢዎች በማስፋፋት ለመስራት ሙከራዎች እየተደረጉ ይገኛሉ ብለዋል። ዳመናን በሰው ሰራሽ መንገድ ወደ ዝናብ በመቀየር ከሚጠቀሙ ሀገራት መካከል እንደ ኒጀር፣ ማሊ፣ ደቡብ አፍሪካ፣ ሞሮኮና እስራኤል ተጠቃሽ ናቸው።